የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ ዋሽንግተን ዲሲ ከሚገኘው ከኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ውይይት ፕሮግራማችን ነው። ዘወትር ይህንን የመጽሐፍ ቅዱስ ውይይት ፕሮግራም የምትከታተሉና ዛሬ እየተመለከታችሁን እየሰማችሁን ላላችሁ ሁሉ እንኳን ደህና መጣችሁ ስንላችሁ በጣም ደስ ያለን ነው። የዘወትር ተከታታዮች የሆናችሁ እንደምታውቁት በዚህ በአራተኛው ዓመት ሩብ እያጠናን እና እያገባደድን ያለው የዘዳግም መጽሐፍ ነው። ሙሴ ለእስራኤል ልጆች እንደገና እየደገመ የነገራቸውን ታሪክ ዋናው መልእክቱ የዘዳግም መጽሐፍ በመጨረሻ ያላቸዋል። በመጨረሻ ወደ ቃል ኪዳኑ ምድር ልትገቡ ነው እያለ የነገራቸው ነው። ጌታ ያደረገላችሁን በፍጹም እንዳትረሱ እንዲሁም አሁን የሚጠይቃችሁን እንዳትረሱ ያም በፍጹም ልባችሁ በፍጹም ነፍሳችሁ እንድትወዱት ያንንም ፍቅር ይላል። በቃል ኪዳኑ መሰረት ትዛዙን በመጠበቅ እንድታሳዩት ይላል። እየደጋገመ ሲነግራቸው ነበር። ያ ነው እንግዲህ የዋናው መጽሐፉ ዋናው ትምህርት። እንግዲህ ይህንን ሐሳብ ነው በተለያየ ንዑሳርስቶስ እየከፋፈለን እስካሁን ስናጠና የነበረው። ያለፈው ሳምንት የዘጠነኛውን ውይይት ጨረስን። ዛሬ የአስረኛውን ንዑሳርስ የምንነጋገርበት ፕሮግራም ይሆናል። ይህም አስታውስ ከቶ አትርሳ የሚል ንዑሳርስ አለው። በዚህ ውይይታችን በዘዳግም ምዕራፍ 4 ምዕራፍ 6 ምዕራፍ 8 እንዲሁም ዘፍጥረት 9 ኤፌሶን 2 እና እንዲሁም ራእይ 14 ነካነካ ያረገን ያጣቀስን የምንነጋገርበት ጉዳይ አርስት ይሆናል ማለት ነው። አብዛኛውን ጊዜ የተፈጥሮ ጉዳት ሲመጣ ለምሳሌ አውሎ ነፋስ፣ የመሬት መንቀጥቀጥ ወይም የጎርፍ መጥለቅለቅ በተለያዩ አገሮች ላይ ስናይ፣ ቤቶችን፣ ንብረቶችን፣ ጥፋቶችን ሲያረጉ በቴሌቪዥን ስናይ ሁላችንም ተመልሰን ወደ ራሳችን እንድንመለስ ያደርገናል። እና በየጸሎት ስብሰባችን ላይ ምስጋና የምንደረድረው እግዚአብሔር እንዴት በፊት ስላደረገልን እንዴት አሁን እየተጠነቀቀልን ስላለን ነገር ማመስገን እንጀምራለን። ግን የሚገርማችሁ ነገር ከጥቂት ጊዜያት በኋላ ያንን ነገር እንረሳና ወደፊት ወደ ነበረን ኑሮ፣ ወደፊት ወደ ነበረን አመለካከት እንመለሳለን። ያ ነው እንግዲህ የሰው ተፈጥሮ መርሳት፣ እንረሳለን። የእስራኤል ልጆች ችግራቸው ይሄ ነበር። እግዚአብሔር ያደረገው። ስለዚህም ነው እግዚአብሔር ለሕዝቦቹ ያረጋላቸውን ነገሮች ለእርሱ ያለ ለነርሱ ያለውን ጸጋና ቸርነት እንዲያስታውሱ በተደጋጋሚ ይነግራቸው ነበር። ነቢያት ለሕዝቡ ያቀረቧቸውን መልእክቶች ያዘውን አብዛኛውን የብሉይ ኪዳን መጽሐፍ ክፍል የዕብራውያን ሕዝቦች እግዚአብሔር ያደረገላቸውን እንዳይረሱ ይናገራቸዋል። በተጨማሪም በጣም ደግሞ በጣም አስፈላጊ የሆነው ነጥብ በእርሱ የቀረበላቸውን ጥሪና ለጥሪው ምላሽ ለመስጠት ምን አይነት ህዝቦች እንደነበሩ መርሳት እንዳልነበረባቸው ይነግራቸዋል። እንግዲህ በጋራም ሆነ በግለሰብ ደረጃ ከኛ የዛሬ ሁኔታ የተለየ ነበር ብለን እናስባለን። እግዚአብሔር ለኛ ያደረገውን ነገር መርሳት ምን ያህል ቀላል ነው? በዘዳግም መጽሐፍ እንደተገለጸው በዚህ ሳምንት እግዚአብሔር በሕይወታችን ያለውን መስተጋብር ማስታወስና አለመርሳት በሚለው ወሳኝ መርህ ዙሪያ ይህንን ሐሳብ ምልከታ እናደርጋለን። ይህንን እንግዲህ ውይይት ከንጋ ሆነው የሚያደርጉት እህቴ ርብቃ ከበደና ወንድሜ ብሩህ ታዬ ናቸው። ለዚህ ውይይት እንኳን ደህና መጣችሁ ስላቸው እጅግ አርጎ በጣም ደስ እያለኝ ነው። እናንተም ተመልካቾቻችን ከኛ ጋር እንድትቆዩም ጋብዛችኋለን። ያላችሁን ጥያቄ ሐሳብ በፌስቡካችን ብትልኩልን ይደርሰናል። ጥያቄዎቻችንን ለመመለስ በጣም ደስተኛ እንሆናለን። እንግዲህ ጊዜ ሳላጠፋ ቀጥታ ወደ ውይይቱ እንገባለን። ከዛ በፊት ግን መንፈስ ቅዱስ ውይይታችንን በመካከል ሆኖ እንዲመራ እንዲባርከን ማስተዋል እንዲሰጠን በጸሎት እንከፍታለን። ባጭር ጸሎት ይህንንም እህቴ ርብቃ ውይይቱን በጸሎት እንድትከፍትልን ጊዜውን ለሷ ሰጣታለሁ። ርብቃ በጸሎት ክፈችልን። እሺ፣ እንጸልይ።
በምረት ባለጸጋዮንክ የሰራዊት ጌታ እግዚአብሔር ሆይ እጅግ አርገን እናመሰግንሃለን። በዚህ ሰዓት በፊትህ እንድንቀርብ ቃልህን እንድንማማር ጌታ ሆይ ስለረዳህን እጅግ አርገን እናመሰግንሃለን። ጌታ ሆይ ቃልህን በምንነጋገርበት ሰዓት መንፈስህ ከኛ ጋር እንዲሆን፣ ከኛ ዘንድ አንዳች ነገር እንዳይኖር፣ ነገር ግን ጌታ ሆይ አንተ እንደፈቀድከው የሰራዊት ጌታ እግዚአብሔር ሆይ አንተው እንድታስተምረን በውይይታችን መሃል አንተ ጣልቃ እንድትገባ የሰራዊት ጌታ እግዚአብሔር ሆይ እኛ ደካሞችንና በእኛ እንድትገለጽ እለምንሃለሁ። ስለ ሁሉም ነገር ክብር በጌታ በኢየሱስ ክርስቶስ ስም አሜን። ዘርስተልኝ ረብቃ። ተመልካቾቻችን ዛሬ ትንሽ ለየት አድርገን የምናቀርበው ነገር አለ። ወደ ዋናችን ከመግባታችን በፊት ባለፈው ሳምንት በተደረገው ቅጂ ከተመልካቾቻችን የመጣ ጥያቄ አለ እና ወደ ዛሬው ውይይታችን ከመግባታችን በፊት ያንን ጥያቄ ለማንሳት እና ማብራሪያ ለመስጠት እወዳለሁ። እንግዲህ የቀረበልን ጥያቄ ይህ ነው። ምን ይላል? ሰማይ ከሄድን በኋላ ይላል ሰማይ ከሄድን በኋላ ህግ መጣስ አንችልም? ማለትም ለህጉ መታዘዝም ሆነ ህጉን የመጣስ ነፃነት ከኛ ይወሰዳል ወይ? በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ቢሰጠኝ በጣም ደስ ይለኛል የሚል ጥያቄ ቀርቦልናል እና የዛሬውን ውይይት ከመግባታችን በፊት እሱን አጠር አድርገን እንነጋገርና ወደ ዛሬው ውይይታችን እንገባለን። ይህንን እንግዲህ ጥያቄ ከመመለሴ በፊት ትንሽ ወደ ኋላ መለስ ብዬ ስለ እግዚአብሔር ማንነት፣ ስለ እግዚአብሔር ባህሪ ልጀምርና ከዛ ወደ ዋናው ሀሳብ መለሳለሁ። በዮሐንስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ምን ይላል? ፍቅር የሌለው እግዚአብሔርን አያውቅምና እግዚአብሔር ምንድን ነው ይላል? ይህ ማለት የእግዚአብሔር ከባህሪው አንዱ ፍቅር ነው ማለት ሳይሆን ፍቅር የእግዚአብሔርን ማንነት መሰረት ወይም ባህሪው ፍቅር ነው ማለት ነው። ዮሐንስ የሚናገረው እሱ ነው። ታዲያ ይህ ፍቅር ምን አይነት ፍቅር ነው ብለን ስንጠይቅ ብዙ ጊዜ ፍቅር የሚለውን ቃል በሰብአዊ ትርጓሜ ወይም የፍቅር በእኛ በምናውቀው የፍቅር ትርጉም እየወሰድ ነው የእግዚአብሔርን ፍቅር በተጠመልኩ እንተረጉመዋለን። ነገር ግን በግሪክ ቋንቋዎች የፍቅር በአራት የተለያዩ ቋንቋዎች እንዳሉ እንመለከታለን በመጽሐፍ ቅዱስ ውስጥ። የአዲስ ኪዳን በመጀመሪያ የተጻፈው ቋንቋ በግሪክ ስለነበረ ፍቅር የሚለው ቃል አራት ዋና ግሪክ ቃሎችን ይዛል። እነሱም ስተርጆ የሚባለው የቤተሰባዊ ፍቅር ነው። ፊሊዮ የሚባለው በሁለት ሰዎች መካከል ያለው ወንድማዊ ፍቅር ነው። ኤሮስ የሚባለው ደግሞ በሁለት የተለያዩ ጾታ ውስጥ ያለ ፍቅር፣ በባልና በሚስት የሚገለጽ ፍቅር ነው። አጋፔ ደግሞ የሚለው ፍቅር ደግሞ ራስ ወዳድነት በራስ ወዳድነት ያልተበከለ ንጹህ ፍቅር ያውም የእግዚአብሔር ለልጆቹ ያለውን ፍቅር የያዘ ነው ማለት ነው። እነዚህ እንግዲህ ዋና ዋና አራት የፍቅሮች ትርጉሞች ናቸው። እንግዲህ እግዚአብሔር ፍቅር ነው ስንል የአጋፔ ፍቅር ነው የምናወራ ያለ ነው፣ ራስን ወዳድነት የሌለበት። ይህ ፍቅር የእግዚአብሔር ባህሪው ወይም ማንነቱ መሰረቱ በመሆኑ ኃጢአት እንኳን ሳይገባ በፊት አሁንም የእግዚአብሔር ባህሪ ነው፣ ለዘላለምም የእግዚአብሔር ባህሪ ነው። ያ ባህሪው አይቀየርም። መጀመሪያም የነበረው ባህሪ ኃጢአት ሳይገባ፣ አሁንም ያለው ባህሪ፣ ወደፊትም ያለው ባህሪ አጋፔ ፍቅር ነው። ራሱን የማይወድ ራሱን ለልጆቹ አሳልፎ የሚሰጥ ባህሪ ማለት ነው። ከዚህም የፍቅሩ የተነሳ ኃጢአት ሳይገባ በፊት እግዚአብሔር ለአዳምና ለሔዋን የምርጫ ሰጥቷቸው ነበር። ነገር ግን እግዚአብሔር ባለማመናቸው የተነሳ ምርጫ በማድረግ በኃጢአት ወደቁ። በዛ ምክንያት የመጣው ውጤት ሁላችንም እናውቃለን። ታዲያ ክርስቶስ ለሁለተኛ ጊዜ ሲመጣ በእርሱ ያመኑት ወደ ተዘጋጀላቸው ሲወስዳቸው ይህ ምርጫ በዛም ይኖራል ወይ? ጥሩ ጥያቄ ነው በእውነቱ። እኔም ትንሽ እንዳስብበት ያደረገኝ ጥያቄ ነው። በሌላ አነጋገር ግን ይህን ጥያቄ ስንጠይቅ ምን ማለት መሰላችሁ? በአዲሱቱ ኢየሩሳሌም የእግዚአብሔር ባህሪው ያውም የምርጫ ነፃነት የሚሰጠው ፍቅሩ ይቀየራል ወይ? ፍቅር ከመስጠት ወደ ፍቅር
ነፃነት ወደማይሰጥ ፍቅር ይለወጣል ወይ ነው ጥያቄው። መልሱ ግን በፍጹም። ዕብራውያን 13 ኢየሱስ ክርስቶስ ትላንትም ዛሬም እስከ ዘላለምም ያው ነው። ትንቢተ ሚልክያስ 3:6 ላይ እኔ እግዚአብሔር ይላል አልለወጥም። ዕብራውያን 1:10 ላይ ጌታ አንተ ከጥንት ምድር መሰረት ሰማዮችን የእጆችን ስራ ናቸው እነርሱም ይጠፋሉ አንተ ግን ይላል ጸንተህ ትኖራለህ ሁሉም እንደ ልብስ ያረጃሉ እንደ መጎናጸፊያም ትጠቀልላቸዋል ይለወጡማል አንተ ግን አንተ ነህ አመቶችህም ከቶ አያልቁም። እግዚአብሔር ማንነቱ አይለወጥም። ዓለም ከመፈጠሩ በፊት የነበረው አምላክ በሰማይ ስንሄድ ያው አምላክ ነው የሚሆን። ታዲያ ማናቸው ይህንን አገር የሚወርሷት አዲሱን ኢየሩሳሌም የሚወርሷት ብለን ደግሞ ስንጠይቅ ራእይ 12 ቁጥር 11 ላይ ምን ይላል? እነርሱም ይላል ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱ ነፍሳቸውን ይላል እስከ ሞት ድረስ አልወደዱም። ዓለምን ያሸነፉ በእምነት የእግዚአብሔርን የመዳን ስጦታ የተቀበሉ በዛ ቦታ ይገኛሉ ማለት ነው። በኃጢአትና ኃጢአት በዚህ ምድር ላይ ያመጣብን ውጤት እንደገና እናየው። መጽሐፍ ቅዱስ ምን ይላል? የኃጢአት ውጤት ያመጣበት እንደማይገኝ እንደማይታይ በራእይ 21 ቁጥር 4 ላይ እንባዎችን ይላል እግዚአብሔር ይላል እንባዎችን ሁሉ ከዓይኖቻችን ያብሳል ሞትም ከእንግዲህ ወዲህ አይሆንም ሐዘን ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁኝ ይላል። እንደውም በራእይ ምዕራፍ 2 ላይ ምን ብሎ ይናገራል? ከቁጥር 3 ጀምሮ ከእንግዲህ ወዲህ መርገም ከቶ አይሆንም የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል ባሪያዎችም ያመልኩታል ፊቱንም ያያሉ ስሙንም በግንባሮቻቸው ይሆናል ከእንግዲህ ወዲህ ሌትም አሁንም ጌታ አምላክም በእነርሱ ላይ ያበራላቸዋል የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም ለዘላለም እስከ ዘላለም ይነግሳሉ ይላል። ታዲያ ይሄ ማለት እግዚአብሔር የሰዎችን ነፃነት ወሰደ ማለት ነው? መልሶ አይደለም። ኃጢአት እንደገና በአዲስ ምድሩ አትነሳም። ይህም የሚሆነው እግዚአብሔር የምርጫ ነፃነታችንን ስለሚወስድብን አይደለም። ያማ ከሆነ የእግዚአብሔር ማንነት የእግዚአብሔር ባህሪው ተቀየረ ማለት ነው። እግዚአብሔር እንደ ሮቦት ወይም እንደ ራሳችን እሱ በፕሮግራም በሚያደርገን ብቻ እንድንሄድ የሚፈልግ አምላክ አይደለም። ነፃነታችን እንዳለን። ነገር ግን ኃጢአት በአዲስቱ ምድር የማይኖረው ቅዱሳን ኃጢአት ምን እንደሆነ ስለሚያውቁ ነው፣ ስለሚገነዘቡ ነው። ኃጢአት በክርስቶስን በመስቀል ላይ እንዳደረገው በተጨባጭነት ስላዩ ክርስቶስን አንዱን እግዚአብሔርን ልጅ በመስቀል ላይ እንደሰቀሉ ይህ በእግዚአብሔር ላይ የማመጽ ነገር ባይኖራቸውም ከነጭራሹ አመጣ። ስለዚህ ኃጢአት በአዲሱ ምድር የሚነሳበት ምንም እድል አይኖረውም። ነገር ግን እግዚአብሔር ፍቅር ስለሆነ የልጆቹን ነፃነት በፍጹም አያስጥም። ነገር ግን ሰማይ ከገባን በኋላ በገዛ በፈቃደኝነት እግዚአብሔርን በመታዘዝ ለዘላለም እስከ ዘላለም ከሱ ጋር እንኖራለን። እና ባጭሩ በሰማይ እግዚአብሔር ህጉን መታዘዝ ሆነ ህጉን የመጣስ ነፃነት ከኛ ይወሰዳል ወይ የሚለው አጭሩ መልሱ በፍጹም እግዚአብሔር ነፃነታችንን አይወስድም። ነገር ግን እኛ በፈቃዳችን ኃጢአት ያመጣውን ነገር ስላየን ስለቀመስን ስላለፍንበት እንደገና ደግሞ እግዚአብሔርን ወደ ዓለም ተታዘዝ ባይኖራችን ውስጥ ከነጭራሹ ስለማይመጣ እንደገና በአዲሱ ኢየሩሳሌም ኃጢአት አይነግስም ኃጢአት አይመጣም የሚለውን ማጠቃለያ በመስጠት ወደ ዛሬው ውይይታችን እገባለሁ። ሌላም ጥያቄ ካላችሁ በዚህ ላይ ተጨማሪም ጥያቄ ካላችሁ እባካችሁ ይሄንን በዚህ በፌስቡካችን ብትልኩልን በጣም ደስ ይለናል። ወደ ዛሬ ውይይታችን እንግዲህ ስንመለስ አርስታችን አስታውስ ከቶም አትርሳ የሚል ነው እና የመንደሪያ
መሰረታዊ ጥቅሳችን አርገን የሚነሳው ዘዳግም 9 ምዕራፍ 7 ላይ ነው። እርሱም እንደዚህ ይላል፣ አምላክን እግዚአብሔርን በምድረ በዳ እንዴት እንዳስቆጣው አስታውስ፣ ከቶ አትርሳ። ከግብጽ ከወጣህበት ዕለት አንስቶ እዚህ ቦታ እስከደረስክበት ጊዜ እግዚአብሔር ላይ እንዳመስክ ነህ ብሎ እንደገና ሙሴ ለእስራኤል ልጆች ሲነግራቸው እናነባለን። እንግዲህ ወደ መጀመሪያው መንደርደሪያ ጥያቄ ስንሄድ ወደ ኋላ መለስ ብለን እግዚአብሔር ለሰው ልጆች የሰጠውን ቃል ኪዳን እናስባለን። ያውም በቀስተ ደመና እና ርብቄ የመጀመሪያ ጥያቄ ላንቺ ልስጥሽና ቀስተ ደመናን ስንመለከት ስለ እግዚአብሔር ማንነት ምን ያስተምረናል በሚለው እስቲ ይህንን ውይይት እንክፈትና ቀስተ ደመናው ከየት መጣ፣ ለምን መጣ የሚለውንም ትንሽ ወደኋላ መለስም ብለሽ ብታወሪልን ብትነግሪን በጣም ደስ ይለናል። ጊዜው ላንቺ ሰጣለሁ። እሺ፣ ጊዜው ስለተሰጠኝ አመሰግናለሁ። ወደ ዘፍጥረት 9 ከቁጥር 8 እስከ 17 ያለውን ሂደን ስናነብ ስለ ቀስተ ደመና በደንብ አርጎ ይነግረናል። ረጅም ስለሆነ ከ8 እስከ 11 ያለውን አነባለሁ። እግዚአብሔርም ለኖህ ለልጆቹም እንዲህ ብሎ ተናገረ፣ እኔም እነሆ ቃል ኪዳኔን ከእናንተና በኋላ ከሚመጣው ከዘራችሁ ጋር አቆማለሁ። ከእናንተም ጋር ላሉትም ሕያው ነፍስ ላላቸው ሁሉ ከእናንተ ጋር ከመርከብ ለወጡት ለወፎች ለእንስሳትም ለምድርም አራዊት ሁሉ ለማንኛውም ለምድር አራዊት ሁሉ ይሆናል። ቃል ኪዳኔንም ለእናንተ አቆማለሁ። ሥጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርንም ለማጥፋት ዳግመኛ የጥፋት ውሃ አይሆንም ይላል። እስከ 17 ብናነብ ይቀጥላል። እግዚአብሔር ምድርን ዳግመኛ በጥፋት ውሃ እንደማያጠፋ ለማሳየት ቀስተ ደመናን የኪዳኑን ምልክት አድርጎ በሰማይ እንደሚገልጥ ለኖህ እንደነገረው እናያለን። በዚህ ክፍል እግዚአብሔር የሰጠውን የተስፋ ቃል እና የገባውን ኪዳን የሚያሳየው ምልክት ቀስተ ደመና እንደሆነ በዚህ ጥቅስ አሁን ባነበብኩት ጥቅስ እናያለን። እግዚአብሔር ሰውን ምድርን ዳግመኛ በውሃ ጥፋት እንደማያጠፋ የሰውን የተስፋ ቃል የሰጠውን የተስፋ ቃል እና ኪዳኑን ለማስታወስ ቀስተ ደመናን እንደሰጣቸው እንመለከታለን። ቀስተ ደመናው እግዚአብሔር የገባውን የተለየ ቃል ኪዳን ለሕዝቡ እንዲያስታውሱ የሚረዳ ምልክት እንደነበረ እንመለከታለን። ቀስተ ደመና በማየት በመመልከት ወይ ደግሞ በማየታቸው ምክንያት የእግዚአብሔርን ቃል ኪዳን እንደሚያስታውሱ እንመለከታለን። ቅድም ቀስተ ደመና እንዴት እንደመጣ ስናነብ ኖህ መርከቡን ከሰራ በኋላ ወደ መርከብ ከገቡ በኋላ የዓለማችን በውሃ እንደጠፋች በዘፍጥረት ውስጥ ይናገራልና ከውሃ በጥፋት ውሃ በኋላ እግዚአብሔር ደግሞ ለሰው ልጆች ቃል ኪዳን እንደገባ ቃል የገባው ምንድን ነው? የሰው ልጆችን ዳግመኛ በጥፋት ውሃ እንደማያጠፋ ቃል እንደገባ እንመለከታለን። ይህንን ቀስተ ደመና በሚመለከቱበት ጊዜ ግን ዓለም በኃጢአት ብዛት የተበየነባትን ይሄንን የውሃ ዓለም መጥፋት በጥፋት ውሃ
የተበየነባትን ነገር ብቻ በማስታወስ ሳይሆን ትልቁ ነገር እግዚአብሔር ለዓለም ስላለው ፍቅርና ዳግመኛ በጥፋት ውሃ ውድመት እንደማያደርግባት የተሰጠ የተስፋ ቃል እንዲመለከቱ የተሰጣቸው ምልክት እንደሆነ ነው። የእግዚአብሔር የተስፋ ቃሎች ማስታወስ የእግዚአብሔርን ማስጠንቀቂያዎችን ለማስታወስ እግዚአብሔር በምድር ላይ የሚወስደውን እርምጃዎች እንድናስታውስ እንደሚረዳን ተመልክቻለሁኝ። እግዚአብሔር በቃሉ አማካኝነት ስለ ጥፋት ውሃ ነግሮናል። ለዓለም ምልክት ሰጥቶናል። ስለ ጥፋት ውሃ መከሰት ብቻ ሳይሆን በድጋሜ እንደማያደርገው በድጋሜ እንደዚህ አይነት የጥፋት ውሃ በዓለም ላይ እንደማይመጣ የሚያረጋግጥ የተስፋ ቃል ጭምር ነበረ። ቀስተ ደመና ምን ማለት እንደሆነ ስናስታውስ ስናይ የአምላካዊን ቃል ትክክለኝነት የሚገልጹ በሰማይ ውብ የሆኑ ቀለማት እነዚህ ቀስተ ደመናዎች ደግሞ እንደሚያረጋግጡልን ነው የተረዳሁት። አመሰግናለሁ። በጣም አመሰግናለሁ። የኖህን ጊዜ ስናስብ የእኛንም ጊዜ ሳናስብ ማለፍ አያስችለንም። ምክንያቱም በኖህ ጊዜ 120 ዓመት ነበር የሰጣቸው ሰዎች ወደ እግዚአብሔር እንዲመለሱ። ነገር ግን እርግጠኛ ነኝ በዛን ጊዜ የነበሩት እውቅ ምህራን ይሄንን እንደማይሆን በብዙ ምርምርና ፍልስፍና እንደማይሆን እንዳረጋገጡና ይህ ነገር ሞኝነት ነው ብለው እንደውም ኖህ ላይ እየቀለዱ እንደነበረ ይታየኛል። እና ኖህ ሞኝ እንደሆነ የማይጨበጥ ነገር ይዞ ለ120 ዓመት ያንን ሁሉ ጀርባ ሰርቶ ራሱን ለመሳቅ እንደሚዳረግ አቆም የሚነሱበት ሰዎች እንዳሉ። ነገር ግን በመጨረሻ የእግዚአብሔር ቃል እውነት ስለነበረ የሰሙትን ስላላመኑ የቀሩት ብቻ አንድ ቤተሰብ ብቻ ሌላ በሙሉ እንደጠፋ ስንመለከት በዛሬም ጊዜ ይሄንን እግዚአብሔር የነገረን ቃል አናምንም ይላልን። ሊሆን አይችልም፣ በሳይንስ ሊረጋገጥ አይችልም፣ ተጨባጭ ነገር የለውም ይላልን። የተሰጠንን መመሪያ ባለመቀበል እኛም ወደ መርከብ ውስጥ ላለመግባት የምንጣደፍ ሰዎች ካለን እንደገና ዞር ብለን እንድንመለከት ይሄ ታሪክ ይነግረናል። ሌላው ደግሞ የቀስተ ደመናው የእግዚአብሔር እንደነገርሽው እግዚአብሔር የሰጠን ቃል ኪዳን እንደገና ምድርን እንዳለ በአንድ ጊዜ በውሃ እንደማያጠፋ የሰጠን ምልክት የተስፋ ምልክት ነበር። ግን አሁን ያ ምልክት በሌላ መልኩ ተወስዶ ሌላ ነገርን እየወከለን ያለውና እሱም የሚያሳዝን ነገር ነው። ነገር ግን መጽሐፍ ቅዱስ ለምናቅ ያ ቃልን የሚያመላክተው ቀስተ ደመና የእግዚአብሔር ማንነቱን ከመግለጽ እንደማያቋርጥ መገንዘብ ይገባናል። እንግዲህ ዛሬ አርስታችን ስለማስታወስ ስለመርሳት ስለሆነ ጥያቄዎቻችን በዛ ላይ ያተኮር ይሆናልና እንግዲህ ብሩህ በዘዳግም 4 ቁጥር 32 እና 39 ላይ ምንድነው ጌታ የእስራኤል ልጆች እንዲያስታውሱ እየነገራቸው የነበረው ነገር እና እነዚህ ነገሮች ማስታወስ በጣም አስፈላጊ የሆነበት ምክንያት ምንድነው የሚለውን ሐሳብን ብታካፍለን። እሺ፣ ኩልሽ እግዚአብሔር ይባርከ። ስለሰጠኝ እድል አመሰግናለሁኝ። ይህን ጥያቄ እያሰብኩበት ትልቁ እግዚአብሔር ሊያስታውሰን በሙሴ በኩል ሊያስታውሰን እኛንም ጊዜያንም ደግሞ በዚህ ሰዓት ግብፃውያንን እያስታወሳቸው የነበረው ነገር ምንድን ነው? ትላንትና ላይ የተካሄደው ነገር፣ ትላንትና ያለፈው ነገር፣ ባለፉት ጊዜያቶች ውስጥ የተከሰተው ነገር ምንድን ነው ምንማርበት የሚለውን ነው። እስራኤላውያን በምዕራፍ 4 በምንመለከትበት ጊዜ ያሉበት ቦታ ምንድን ነው? ከግብፅ ወረዲ ወጥተዋል።
ግብጽን ከግብጽ በነበሩበት ጊዜ ደግሞ የነበሩት እንደ ባሪያ የሚኖሩ ህዝብ ነበሩና ከዛ ባርነት ውስጥ እግዚአብሔር ማንነቱን አሳይቶ አውጥቷቸዋል። አውጥቷቸው ግን በመድረ በዳ ላይ ያሉ ወደ ተስፋ ለተገባላቸው ምድር ላይ ለመድረስ እየተጠባበቁ ያሉ ህዝቦች ሆነው ግን ብዙዎች ከመሐከሎቻቸው ወድቀው ያንን ደግሞ ሊያስተውሳቸው ሙሴ ፊለፊታቸው ቆሞ በተግዛጽና በመከር እየተናገረ ያለበትን ነው ማጠቃላይ ምዕራፍ 4 የሚናገረው። ግን ትልቁ አሁን እንዳልከው አንተ ትልቁ ነገር ምንድነው? መርሳት ከኃጢአት በኋላ መርሳት የሰው ልጆች ትልቅ ችግር ነው። ሁልጊዜ የችግር ጊዜ ሲመጣ ምንድነው የደጉን ጊዜ እንረሳለን፣ መልካም የተደረገልንን ነገር እንረሳለን። ሁልጊዜ ደግሞ ጥሩ ነገር ሲመጣ ሲሞላልን አምላክ ያደረገልንን ነገሮችን እንረሳለን። እና ማንነታችንን ደግሞ እንዴት በምን አይነት መንገድ እንደመጣን ሁልጊዜ እንረሳለን። እኔ ግብጻውያንን ብቻ ሁልጊዜ ብሌም ያደረጉ እግዚአብሔር በእውነት ነው እነሱ መልካም የተደረገለት የለም። ግን እነሱን ብቻ አይደለም እኛ ራሱ እኛ አሰል ለምሳሌ ቤተሰቦቻችንን ኢትዮጵያውያንን በተለይ ደግሞ በተለያዩ ሀገሮች የምንኖርን ስንመለከት ከየት እንደመጣን አሁን ለምሳሌ እዚህ ሀገር የመጣን ሰዎች ወደ አሜሪካን ሀገር የመጣን ሰዎች ብዙዎቻችን ብዙ ንብረትና ሀብት ይዘን አንመጣ። ነገር ግን መተን ሀብት ካፈራን ንብረት ካፈራን በኋላ በምን አይነት ሁኔታ እንደመጣን ራሱ እንረሳዋለን። እና ትልቅ የመርሳት ችግር ሰዎች ላይ እንዳለ ራቁታችንን የመጣን ሰዎች ምንም ነገር ሀብትና ንብረት ከናታችን ሆድ ይዘን ያልመጣን ሰዎች በተለያዩ ነገሮችን ማግበስበስን እንለማመድና ትልቅ የመርሳት ነገር አለ። እስራኤላውያን እንግዲህ እዚህ ጋር አባቶቻቸው ያለፉበትን ነገር ረስተው እግዚአብሔር ማን እንደሆነ እግዚአብሔር ለነሱ ለህዝባቸው ምን እንደሆነ ረስተው በቆሙበት ሰዓት ነው ሙሴ ይሄንን ያስታወሳቸው። ማናችሁ እናንተ እስቲ ተመልከቱ፣ እግዚአብሔር ለኛ ማን ነው እና እኛስ ለእግዚአብሔር ምን ሆነን የሚለውን በደንብ እንዲያጤኑበት ነው እዚህ ጋር እየተናገረ ያለው። ግን ቃሉን አለፍ አለፍ ይያልኩኝ ባነበው እኔ ከማስረዳው በላይ ስለሚያስረዳ ምዕራፍ 4 አለፍ አለፍ ይያልኩኝ አነባዋለሁ። አሁንም እስራኤል ሆይ በህይወት እንድትኖሩ ያባቶቻችሁን አምላክ እግዚአብሔርን ወደሚሰጣችሁ ምድር እንድትገቡና እንድትወርሱ የማስተማራችሁን ህግና 4 ቁጥር ከ1 ጀምሮ ማነበው ስርዓትና ህግ ስሙ ጠብቋቸው፣ ባዘዝኳችሁ ላይ አትጨምሩ ከርሱም አትቀንሱ፣ ነገር ግን የሚሰጣችሁን ያምላካችሁን የእግዚአብሔርን ትዛዞች ጠብቁ። እግዚአብሔር በብኤልፌርጎር ላይ ምን እንዳደረገ በአይናችሁ አይታችኋልና አምላካችሁ እግዚአብሔር ከመካከላችሁ ብኤልፌርጎርን የተከተሉትን ሁሉ አጥፍቷቸዋል። አምላካችሁ እግዚአብሔርን የተከተላችሁት እናንተ ሁላችሁ ግን ይሄው እስከ ዛሬ በህይወት አላችሁ። ገብታችሁ በምትወርሷት ምድር እንድትፈጽሟቸው እግዚአብሔር አምላኬ ባዘዘኝ መሰረት ስርዓትና ህግን አስተምሪያችኋለሁ፣ በጥንቃቄ ጠብቋቸው። ስለዚህ እነዚህ ስርዓቶች ሁሉ ለሚሰሙና በእውነት ይህን ታላቅ ህዝብ የቱን ያህል ጥበበኛ አስተዋይ ነው ለሚሉ ህዝቦች ይህን ጥበባችሁን ማስተዋላችሁን ይገልጣልና ይላል። አለፍ ብዬ ደግሞ አይናችሁ 9 ቁጥር ላይ አይናችሁ ያዩዋቸውን ነገሮች እንዳትረሱ ደግሞ በህይወታችሁ እስካላችሁ ድረስ ከልባችሁ እንዳይጠፉ ብቻ ተጠንቀቁ፣ ነቅታችሁ ራሳችሁን ጠብቁ ይለናል። አሁንም አለፍ ብዬ ደግሞ በቁጥር 12 ላይ ያለው ማነባለሁ። ከዚያም እግዚአብሔር እሳት ውስጥ ሆኖ ተናገራቸው፣ እናንተም የቃሉን ድምጽ ሰማችሁ መልክ ግን አላያችሁም ድምጽ ብቻ ነበርና። 15 ቁጥር ላይ እግዚአብሔር በኮሬብ ተራራ ላይ በእሳት ውስጥ በተናገራችሁ ቀን ምንም አይነት መልክ ከቶ አላያችሁም፣ ስለዚህም ለራሳችሁ ተጠንቀቁ። ይሄውም እንዳትረክሱ ወንድ ወይም በሴት መልክ በማናቸውም አይነት ምስል የተቀረጸውን ጣዖት ለራሳችሁ እንዳታበጁ ነው ይላል። አሁንም እያለፍኩ ነው ማነበው። ይሄን የእግዚአብሔር የሚልበትን ምክንያት ቁጥር 20 ላይ እንደዚህ ይለናል፣ እናንተን ግን ልክ ዛሬ እንደሆናችሁት ሁሉ ርስቱ ትሆኑለት ዘንድ አምላካችሁ እግዚአብሔር ከናንተ
እናንተን ከብረት ማቅለጫ መርጃ ከግብጽ አውጥቶ አመጣችሁ ይላል። እንግዲህ እቺን ቃል ለመድገም ፈልጋለሁ እዚህ ጋር 20 ላይ እናንተ ግን ልክ ዛሬ እንደሆናችሁ ሁሉ ርስቱ ትሆኑለት ዘንድ አምላካችሁ እግዚአብሔር እናንተን ከብረት ማቅለጫ መርጃ ከግብጽ አወጣችሁ ይላል። የከለከለውን ጣዖት ማናቸውንም አይነት መልክ ለራሳችሁ አታብጁ አምላካችሁ እግዚአብሔር የሚባል አሳት ነውና ቀናተኛ አምላክ ነውና ይላል። 27 ቁጥር ላይ እግዚአብሔር እናንተን በአሕዛብ መካከል ይበትናችኋል። እግዚአብሔር ይሄን እንግዲህ ወደፊት የሚመጣው እንደሞ እየነገራቸው ነው። እግዚአብሔር እናንተን በአሕዛብ መካከል ይበትናችኋል። ጥቂቶች ብቻ በአሕዛብ መካከልም የምትተርፉት ጥቂቶቻችሁ ብቻ ናችሁ። እነዚህን ማየት ወይም መስማት ወይም መብላት ወይም ማሽተት የማይችል በሰው እጅ የተሰሩ የእንጨትና የድንጋይ አማልክትን ታመልካላችሁ። ነገር ግን እነዚያን ሆናችሁ አምላክ እግዚአብሔር እንደዚያም እንኳን ሆናችሁ አምላክ እግዚአብሔር በፍጹም ልባችሁ በፍጹም ነፍሳችሁ ብትፈልጉት ታገኙታላችሁ። ስትጨነቁና ይህን ሁሉ ነገር ሲደርስብን ያን ጊዜ በኋላኞቹ ዘመናት ወደ አምላክ ወደ እግዚአብሔር ትመለሳለህ ትታዘዝለታለህ። አምላክ እግዚአብሔር መሐሪ አምላክ ነውና አይሰውህም ወይም አያጠፋህም ይለናል። እዚች ጋር ቆም ብዬ ያነበብነውን እንድናስብበትና እንድንወያይበት እፈልጋለሁ። ምክንያቱም እግዚአብሔር እዚህ ጋር እያስታወሳቸው ያለው በሙሴ በኩል አባቶቻችሁ ብዙ አጥፍተዋል፣ እናንተም የምትሄዱበት መንገድ ወደ ጥፋት ነው። ብዙዎቻችሁ እንደውም አሁን ወደ ቃል ወደ ገባሁላችሁ ወደ በረከት ወደ ሆነችው ምድር ብዙዎቻችሁ አትገቡም። እዛም ከገባችሁ በኋላ ገና የምታጠፏቸው ጥፋቶች አሉ። ግን እግዚአብሔር አምላክ ቀደም ኩልሽ ከቀደም ጥያቄ ጋር አያይዞ ሲናገር የነበረው የማይለወጥ አምላክ መሆኑን እዚህ ጋር ይነግራል። የማይለወጥ መሆኑ ምንድነው? በየትኛውም ቦታ ሆነን ግን እነዚህን ጣዖቶች ማምለካችንን አቁመን ወደ ልባችን ተመልሰን ወደ ትእዛዙ ተመልሰን ወደሱ ስንመጣ የምህረት አምላክነቱን እግዚአብሔር ይነግራናል፣ ይቅር እንደሚለን ይነግራናል። እዚህ ጋር እንግዲህ አንድ አይነት ነገር ያለው ምንድነው? በአባቶቻቸው በነሱም በሚመጣውም ትውልድ ላይ እግዚአብሔር ያለውን የመርሳት ችግርና ያለመታዘዝ ችግር ይነግራናል። ግን ባልታዘዙ ጊዜ ደግሞ ምን አይነት ጣዖቶችን እንደሚያመልኩ ከነገረን በኋላ የሚያመልኳቸው ጣዖቶች ለራሳቸው እንኳን ማሽተት የማይችሉ ለራሳቸው እንኳን መሆን የማይችሉ ከእንጨትና ከቅርጽ የተሰሩትን በሴትና በወንድ ምስል የተሰሩ ጣዖቶችን ታመልካላችሁ ይላቸዋል። ነገር ግን በተጨነቃችሁ ጊዜ እግዚአብሔር ያንን በማድረጋችሁ በሚመጣው ምንድነው መዘዝ ውስጥ ስትገቡ ስትወድቁ ወደ እኔ ትመለሳላችሁ፣ የዛኔ እንኳን በምህረት ልቀበላችሁ መልሼ ደግሞ ወደ መልካም ወደ ሆናቸው ትዛዜ። ምክንያቱም በመታዘዝ ውስጥ ያለው የሱን መልካምነት መጥገብ ስለሆነ እግዚአብሔር ያንን ያስታወሳቸው እንመለከታለን። ምዕራፍ 30 እዚሁም ምዕራፍ 4 ላይ 33ን ቀጥ ያነባለሁኝ። በእሳት ውስጥ የእግዚአብሔርን ድምጽ እንደናንተ የሰማና በህይወት የኖረ ከቶ ሌላ ህዝብ አለን ይላቸዋል። አምላካችሁ እግዚአብሔር በአይናችሁ ያያያችሁ ለናንተ በግብጽ እንዳደረገው በሁሉ በፈተና በታምራዊ ምልክቶችና በድንቆች በጦርነት በጸናች እጅና በተዘረጋች ክንድ ወይም በታላላቅና በአስፈሪ ስራዎች ከሌላ ህዝብ መካከል አንድን ህዝብ ለራሱ ለማድረግ የቻለ አምላክ አለን ይላቸዋል። እንግዲህ ይሄ ትልቅ ማስተዋሻ ነው። ምን አይነት የተመረጠ ለርስቱ እንድትሆኑ የተጠራችሁ ህዝቦች ናችሁ? ማን በዓለም ታሪክ ላይ ይሄ ተደርጎለታል እያለ ያስታውሳቸዋል? ሌላ ምን አይነት አምላክ ለህዝቡ ህዝቡን የራሱ ለማድረግ በተለይ ደግሞ የግብጽን አማልክት አስታውሳችሁ ካስታወስን የሚደረግላቸው አማልክት ናቸው እንጂ የሚያደርጉ አማልክት አይደሉም። እና ሙሴ እዚህ ጋር በደንብ በአጽንኦት እየተናገረ ያለው ምንድን ነው? እግዚአብሔር ያደረገው ብዙ ነው፣ ግን ረስተነዋል። እግዚአብሔር አሁንም ሊያደርግ ያሰበው ሊባርከን ያሰበው በረከት እንዲበዛላችሁ በህይወት እንድትኖሩ በመትረፍረፍ እንድትኖሩ ብሎ የተናገረውን ነገር እኛ ከመርሳት የተነሳ በትእዛዙ ካለመቆማችን የተነሳ
እየቀረብን ነው ብዙዎች አመልጧቸው ወድቀዋይታቸው ለያለ ያስተዋሳቸው ነው እዚጋ ያለው እግዚአብሔር እርሱ አምላክ መሆኑን ከርሱ በቀር ደሞ ሌላ አምላክ አለመኖሩን ታውቁ ዘንድ እነዚህን ነገሮች እንድታዩ አደረገ ይለን ማንነቱን እንድናውቅ ሊገስጸን ድምጹን በሰማይ እንድንሰማ አደረገ በምድርም ላይ አስፈሪ እሳቱን አሳየ በእሳቱም ውስጥ ቃሉን አሰማችሁ አባቶቻችሁን ከመወደዱ የተነሳ ከነርሱም በኋላ ዘራቸውን ስለመረጠ ከናንተ ጋር በመሆን በታላቅ ኃይሉ ከግብጽ አወጣ ዛሬ እንደሆነው ሁሉ ካንተ ይልቅ ታላቅና ብርቱ የሆነ አህዛብ ከፊትህ ማስወጣት ወደ ምድራቸው አስገብቶ ለአንተ ርስት አድርጎ ለመስጠት ነው እንግዲህ በላይ በሰማይ በታችን በምድር እግዚአብሔር እርሱ አምላክ መሆኑን ዛሬ እወቅ በልብህም ያዘው ሌላ የለም ይላል ይሄን ሐሳብ ብዙ በሰፋ አርጎ መናገር ይቻላል ግን ከጊዜ አንጻር ለማሳጠር መፈልገው እና ዋናው ነገር መናገር መፈልገው ምንድነው እግዚአብሔር እንዳይረሱት የነገራቸው ትላንትና ነው ትላንት በምን አይነት ሁኔታ ማለፋቸው ትላንት ቃል ኪዳን የተገባላቸው ነገሮች ስንቶች እንደው ግብጽን እዚህ ጋር የሚጠቅሳት አገላለጽ ደስ ይለኛል ከብረት ማቅለጫ ምድጃ ከግብጽ አውጥቶ ይላቸው ባሪያ የነበራችሁ ሰዎች ማንነታችሁን ወደ ንጻነት ቀይሮ መና እየመገበ በሳት አምድ እየመራ ቀን በደመና እየመራ በድምጹ ተገልጦ በእሳት ተገልጦ ኃይሉን አሳይቶ የተገለጠላችሁን እግዚአብሔር ከረሳችሁ ማንነቱን ካላወቃችሁ እሱ ብቻኛ አምላክ መሆኑን ካላስተዋላችሁ ትጠፋላችሁ ይላችኋል አባቶቻችሁ ጠፍተዋል አሁንም የምትገቡበት ምድር ላይ ደግሞ ያንን ባታደርጉ መልሳችሁ ግን ቀደም የተናገርኩት ትልቁ ነገር ምንድነው እኔ እግዚአብሔር የምህረት አምላክ ነኝ በየትኛውም ሰዓት ወደኔ ብትመለሱ መርሳት የሌለባችሁ ቃል ኪዳኔ እኔ ወደኔ ብትመለሱ ትእዛዜን ብታደርጉ ትእዛዙን ምንድነው ትእዛዙን የኔ ብትለው እግዚአብሔር አምላክን መጀመሪያ አምላክነቱን አውቀን አምላክነቱን ደግሞ ለአምላክነቱ የሚገባውን ክብር ስንሰጠው ያም ደግሞ የምናደርገው በትእዛዛቱ ነው በትእዛዙ ስንገዛለት እግዚአብሔር አምላክ ወደኛ ወደ በረከቱ እኛን ወደ በረከቱ ይመልሰናል እኛን ወደ እውነተኛ እሱ ወደ አሰበው ማንነት ይመልሰናል ምንድነው የሰጠንንም ተስፋ አክብሮ ያወርሰናል እኛ አሁን እነሱ ከነአንን ነበር የዛን ጊዜ የሚያስቡት እኛ ደግሞ አሁን ያለን ክርስቲያኖች ወደ ሰማይ ነው እናስበው እግዚአብሔር የሚመጣበትን ክርስቶስ የሚገለጥበትን ቀን የምንጠባበቅ ስለሆነ ምንጠብቃ ተስፋ ምንታዘዘው ትእዛዝ እግዚአብሔር አምላካችን በሚመጣበት ጊዜ ወራሾች እንድንሆን ያንን ማድረግ የምንችለው ራእይ ላይ አንድ ጥቅስ ተናግሬ አቆማለሁ ራእይ 14:12 ላይ የእግዚአብሔርን ትእዛዝ የሚጠብቁና ለኢየሱስም ታማኝ ሆነው በትዕግስት የሚጸኑ ቅዱሳን የሚታወቁበት በዚህ ነው ይለናል የእግዚአብሔር ትእዛዝ የሱ የሆኑት የሚታወቁበት መገለጫቸው ነው ይሄንን ታዲያ ለግብጻያን ሙሴ እንደዚህ የነገራቸው ለኛም መሆኑን ዛሬም የሚያስተምረን ነው ትእዛዙ ላይ ጸንቶ መቆም የተስፋ የገባልንን በረከት የምናገኝበት ብቸኛ መንገድ መሆኑን እግዚአብሔር ያሳየናል ወደ እግዚአብሔር መመለስ በእግዚአብሔር መታዘዝ ውስጥ መሆኑን እግዚአብሔር እዚህ ጋር ይነግረናል በጣም አመሰግናለሁ ብሮዬ ስለሰጠህን ሰፋ ያለ ማብራሪያ እና በርግጥም ባለፈው ሳምንት ትምህርታችን ስንነጋገር ከመግባታቸው በፊት ወደ ቃል ኪዳን ወደ ተገባላቸው ምድር እነዚህ ሰዎች አዲስ ምድርም ሲገቡ ጣዖት እንደማያመልኩ እግዚአብሔር አስቀድሞ ይነግራቸዋል ግን ምን ይላል እንደዛም እንኳን ብታረጉ ታረጋላችሁ ይላል እንደዛም እንኳን ብታረጉ ብትመለሱ ወደኔ እኔ እንደገና አቀበላችኋለሁ የሚል እግዚአብሔር አምላክ ስለሆነ እንደዛ አይነት አምላክ ስለሆነ እግዚአብሔር ይጅጋር ገና መስክኗልን በእውነት ወደሚቀጥለው ከዚሁ ጋር በተያያዘ ነው ወደ ርብቃ ልምጣና ርብቂ በምዕራፍ 4 ቁጥር 9 እና 23 ላይ ምንድነው ጌታ እንዲያደርጉ የእስራኤል ልጆች ያዘዛቸው ይህስ ምክር ለህዝቡ በጣም አስፈላጊ ሆነው ለምንድነው
እሺ አመሰግናለሁ። ያው የተያያዘ ነው ብሩህ በደንብ ገልጾታል። እግዚአብሔር ህዝቡን እያዘዛቸው ያለው ልብ እንዲሉ ከልባቸው እንዲያዳምጡ በልባቸው እንዲያስቀምጡ እንዳይረሱ ነው ትዕዛዙን እያዘዛቸው ያለው። ምንድነው ልብ እንዲሉ እንዳይረሱ ጌታ ያዘዛቸው ነገር ምንድነው ብለን ስናነሳ ዘዳግም 4:9 ላይ ሂጄ አነባለሁኝ እንዴ ይላል፣ ህዝቡን ወደ እኔ ሰብስብ ምድርም በህይወት የሚኖሩትን ዘመን ሁሉ እኔን መፍራት ይማሩ ዘንድ ልጆቻቸውንም ያስተምሩ ዘንድ ቃሌን አስተምሯቸው ብሎ በተናገረኝ ጊዜ በአምላክ በእግዚአብሔር ፍት በኮሬብ በቆምሁበት ቀን አይኖችህን ያዩትን ነገር እንዳትረሳ በህይወትህም ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ። ነፍስህንም በትጋት ጠብቅ ለልጆችህም ለልጅ ልጆችህም አስተውቀው ይላል። በህይወት ዘመናቸው ሁሉ እግዚአብሔርን መፍራት ይማሩና እርሱን እንዲታዘዙ እንዲያከብሩ እነርሱ ብቻ ሳይሆኑ ለልጅ ልጆቻቸው ያስተምሩ ዘንድ የእግዚአብሔርን ቃል እግዚአብሔር የተናገረውን ሁሉ እንዳይረሱ በህይወታቸው ዘመን ሁሉ ከልብ በመጠንቀቅ ነፍሳቸውንም በትጋት እንዲጠብቁ እንዲናገሩ እንዲያስታውቁ እንዳስጠነቀቃቸውና እንደተናገራቸው በዚህ ክፍል እንመለከታለን። ይህን ጠብቅ የሚል ቃል በዚህ በዘፍጥረት 4:9 ላይ ብቻ ሳይሆን ከዛ በፊት ይሄ ቃል እንደተጠቀሰ እንመለከታለን። በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ የተጠቀሰው ኃጢአት ከመግባቱ አስቀድሞ እግዚአብሔር የኤደንን አትክልት ስፍራ ጠብቅ ብሎ ለአዳም እንደተናገረው በዘፍጥረት 2:15 ላይ ሄደን ስናነብ ይህንን ቃል እናገኘዋለንና ወደ ዘዳግም እንደገና ስንመለስ ዘዳግም 6:7 ላይ ተያይዞ ያለ ትዕዛዝ አለ። ለልጆች አስተምረው በቤትህም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም ምን በለው ተጫወተው ይላል። ይህንን ትዕዛዝ እነሱ ብቻ እስራኤላውያን ብቻ የሰሙት ያዩት ከግብጽ ሲወጡ ያዩት ብቻ ሳይሆን ልጆቻቸውም ያላዩትም እንዲነግሯቸው መናገር ብቻ ሳይሆን እነሱም በደንብ አድርጎ በቤትም ሲቀመጡም ሲተኙም ሲነሱም ይህንን ቃል እንዲጫወቱት እንዲነግሯቸው ይህንን ቃል እንዲያስተላልፉ መልእክት እንዲያስተላልፉ እንደነገራቸው ሙሴ ነው በዚህ ቃል የምናየው። እግዚአብሔር ያደረገላቸውን ነገር ሁሉ ከትውልድ ወደ ትውልድ እንዲቀጥል እንዲተላለፍ እንዳይቋረጥ እንዲያስተምሯቸው መልእክት እንደሰጣቸው እንመለከታለን። እዚህ ላይ አንድ ነገር ልጨምርና አንቺም ህፃናት ልጆች አሉሽ ሁለት ብሮህም ሁለት ህፃናት ልጆች አሉት እና ይሄንን ጥቅስ ስናነብ እግዚአብሔር ለእስራኤል ልጆች ይሄ ነገር ከዘር ወደ ዘር ከትውልድ ወደ ትውልድ እንዲተላለፍ ያስጠነቀቃቸው ነገር በተለይ በአሁን ጊዜ ለምንኖር በጣም ከባድ ነው። በዛን ጊዜ ኢንተርኔት አልነበረም፣
you know cellphone al neberam tiktok al neberam wem twitter al neberam imet zare minnaacho negoroch hullu al neberu እና ዛሬ ግን ነገሩ ለየት ያለ ነው። የልጆችን አእምሮ ለማያዝ ልጆችን ለማስተማር በጣም የሚያስቸግርበት ጊዜ ነውና ወላጆች ለሆኑ እናንተ ለሚመስሉ ወላጆች ለሆኑ ይሄንን ነገር እንዴት ነው ሲሪየስሊ መውሰድ ያለብን የሚለውን ነገር ከሁለታችሁም ሐሳብ ብሰማ ደስ ይለኛል። ይሄን ነገር እንዴት ነው ተግባራዊ ለማድረግ የምንችለው የሚለውን ነገር ሐሳብ ብትሰጡበት ሩቂ ካንቺ ልጀምርና ብሩ በዚህ ሐሳብን ሰጠኝ። እሺ ያው ልክ እስራኤላውያን እነሱ ያረጉትን ነበር ለልጆቻቸው ሲያስተምሩ የነበረውና በዚህ ዘመንም እኛ ቃሉን በመናነበት ሰዓት ቃሉን ካነበብን በኋላ ከተመገብን በኋላ ለልጆቻችን እንደገና ያንን ያነበብነውን ቃል እንድናስተላልፍ ነው። በርግጥ ቅድም እንዳልከው ብዙ ነገሮች የሚስቡ ነገሮች ሊኖሩ ይችላሉ። ልጆችን በሚመጥን ሁኔታ ያው እኛ ቃሉን በማስተማር መትጋት አለብን። በተጨማሪ ደግሞ ልጆችን በሚስብ ሁኔታ በልጆች በሚይዙበት እነሱን በሚመጥን ሁኔታ የእግዚአብሔርን ቃል ለልጆቻችን ማስተላለፍ ይገባናል ማለት። እሺ ብሩም ይሄንን ነገር እንዳንተ ለሆኑ ላላቸው በምን መንገዱ ነው ይሄንን የእግዚአብሔርን ትእዛዝ በስራይት ሰጣቸውን አሁን በእኛም ጊዜ ላይ ነው በተለይ ለኛ አሁን ጊዜ ላይ በምን መንገዱ ነው ማስተላለፍ የምንችለው? ከእውነት ለመናገር ከማስተላለፋችንም በፊት እኛ ራሱ እንዴት ነው የምናየው የእግዚአብሔርን ህግ የሚለው ነገር ወሳኝ ነው። ምክንያቱም ልጆች እኔ ልጆች በጣም ትንሽ ናቸው የሚያዩት ምናደርገው ነው ተግባራችንን በጣም ያያሉ። ምንላቸውን ከምንላቸው በላይ ምናደርገው ብዙ እንደሚያስተምራቸው እኔ አይቻለሁኝ በየቀኑ ማያለሁ። ምክንያቱም ይሄን አታድርግ በየ ልጅን መከለከለው ነገር ይሄን ሄዶ ሲያደርገው አያለሁኝ። እና ሚገርማችሁ አሁን ልጄ ትንሽ ነው አንድ ከ ሁለት አመቱ ነው። የሆነ ነገር ከፈሰሰ ሮጠን ሄደን ፔፐር ታውል አምጥተን እንጠርጋለን። ያንን ነገር ያላውቅ ሮጦ ሄዶ ያደርጋል ያን። እንግዲህ አሁን ምናደርገው ነገር በውስጣችን የዚህን ህግ ምንሰጠው ቦታ ይሄን ህግ ምናይበት እይታ ወሳኝ ነው ብዬ አስባለሁ። ምክንያቱም አንድ አንድ ጊዜ ማናምንበትን ነገር ለማድረግ ስንጥር ሳናደርገው ምንድነው ስርዓት ሆኖ ብን ይቀራል። ነገር ግን ህጉ የተጻፈበትን አላማ አሁን እስራኤላውያንም ሙሴ የመከራቸው ያለው ለምንድን ነው የሚላቸው ነገር ካሰብን እግዚአብሔር ለኛ ማን ነው የሚለው ነገር ለምንስ ነው የታዘዙ የሚለው ነገር ካሰብን ለልጆቻችን እናስተላልፈው ነገር በተግባር ምን ሰራው ስራ ይሆናልና እርግጡን መልእክት ነው እናስተላልፈው አድርግና አታድርግ አይሆንም። ይሄ ነው ትልቁ ነገር ነው የማስበው። አሁን ልጆችን ቁጭ ብዬ ይሄን አድርግ ይሄ ነው ህጉ ይሄ 10 ትዛዛት እነዚህ ናቸው ይላሉ እንዲሸመድድ በዚህ እድሜ አይደለም ቃል በቃል እንዲያውቀው አይደለም ግን ልብ ውስጥ እንዲቀር አሁን ትህትና ማድረግን ሌሎችን መርዳትን በፍቅር በአክብሮት መነጋገርን በሚችለው መንገድ ሁሉ የህጉ ትርጉም የህጉ የተጻፈበት ዋና አላማ ፍቅር ነው። እግዚአብሔር አምላክ ፍቅር ስለሆነ በፍቅር ውስጥ መኖር ደግሞ በበረከት ውስጥ መኖር በህይወት መኖር የሚያስችልን አሁን ብቻ ሳይሆን ቀደም ኩልሽ እንደተናገርከው ኢቭን ሰማይ ቤት የማይቀየረው የፍቅር ባህሪው የሚያስቀጥልልን እሱ ይሄን ዓለም እንዲሽከረከር ይሄን ዓለም እንዲቆም ይሄ ዓለም ሁሉ ነገሮች ተዋህደው በምንድነው ሳይጣረሱ ሳይጋጩ እንዲኖሩ የሚያደርግበት ነገር ህጉ ነው። ያንን የኔ ብለን ከተቀበልነው ያለ መልካማችን ነው ብለን ከተቀበልነው ምናደርገው ነገር ይቀየራል። ምናደርገው ሲቀየር ደግሞ በርግጠኝነት
ልጆቻችን ደግሞ የኛን ባህሪ በደንብ ይወስዳሉ። እኔ ሁሌ የምቸገረው ልጅ አደርግ የሚለውን መላውን አያደርግም። እኔ ማደርገው ግን ሲያደርግ ስለማይ በተግባር ለማስተማር ነው። እንደወላጅ እንግዲህ ልምድ ማካፈል የምችልበት ደረጃ አልደረስኩም ልጆች የዛናት እንዲህ ስለሆነ ግን እስካሁን ካየሁት ማደርገውን ልጅ ሲያደርግ ስለማውቅ በማድረግ ምን ማድረግ ደግሞ የሚረዳ ምንድነው ይሄ ምን ከተለው ህግ ይሄን ነገር ለምንድነው እግዚአብሔር ይሰጠን ብለን ማሰብ ማሰላሰል ይረዳናል ብዬ አስባለሁ። ኩልሽ በጣም አመሰግናለሁ። ሰዓታችን ይሄ ደስ ነው ለሚከተለው ጥያቄ ልሄድ ሁሉንም በሰዓቱ ለመሸፈን እንትንችል ብሮ ወደ አንተ ልምጣና ዘዳግም 8 ከቁጥር 7 እስከ 18 ያለውን አጠቃላይ ሐሳቡ ምንድነው? እዚህ ላይ ምንድነው እግዚአብሔር ለእስራኤል ልጆች ያስተነቀቀ ያለው? ለኛስ ከዚህ ላይ የምንወስደው በአሁን ጊዜ ላለ ክርስቲያኖች በተለይም በምዕራቡ ዓለም ለምንኖር ክርስቲያኖች ምንድነው ለኛስ የሚቀርልን ትምህርት? እንግዲህ ይሄ ጥያቄ እውነት ለኔ ተናግሮኛል። ራሴን ምንድነው እንደው ለውይይት እንደዘጋጅ ብቻ ሳይሆን እኔ ራሴ ማደርገው ነገር እንዳስብ ያደርገኛል። ምክንያቱም የእግዚአብሔር ቃል እዚህ ጋር በዘዳግም ምዕራፍ 8 ላይ የተናገረን ያለው በበዛልን ጊዜ በተመቸን ጊዜ ዳቦ ችግር ባልሆነበት ወቅት ምን በላናው ምን ተጣው ማያስጨንቀን ወቅት በቃ ሳይጎድል ሲቀር ጦርነት ወሬ ሳይሰማ ሲቀር ሁሉ አልጋ ባልጋ ሲሆንልን እግዚአብሔርን የመርሳት ባህሪ አለ እና ተጠንቀቁ ነው የሚለን። እግዚአብሔርን እንረሳዋለን፣ ጸሎቶቻችን ይቀንሳሉ። እና እግዚአብሔርም እንደውም አንዳንድ ጊዜ ምንሄድበት መንገድ ፈጽሞ የሚያጠፋን እንደሆነ ስለሚያውቅ እንድናስተውሰው እሱ ጋር እንድንመጣ እንደው እንደ ሰልፊሽ እና እኛን እንደው እጁን በችግር እጃችንን እየጠመዘው ደራሱ እንደሚያመጣ ባንመለከተው እንመልካም። ምክንያቱም ከጥፋት ነው የመለሰን ያለ ነው። ራሱን ነፍሱን ለማጥፋት ገመድ ለመንጠልጠል እየተዘጋጀ ያለን ሰው ከዛ ማስጣል ሰልፊሽነት አይደለም። ለኛ ጥቅም እንዲበዛልን ለኛ እንዲሆንልን ለኛ መልካም እሱ ያሰበው መልካም ገና ራሱ ያላዝረዳን ገና የኛ አይምሮ ያላስተዋለው መልካም ነገር ሊሰጠን የተዘጋጀ አምላክ ወደዛ መንገድ ሊመልሰን ሲፈልግ እንድንጠነቀቅለት የሚፈልገው ነገር ምንድነው? ድሎትን ምቾትን እንድንጠነቀቅ። በዛ ውስጥ ደግሞ እንዴት እሱን ማሰብ እንዳለብን ምዕራፍ 8 ይነግረናል። ባነበው ደስ ይለኛል ግዜ ስለሌለ ሁሉንም አላነበው። እሺ ምዕራፍ 8 ነው ከአንድ ጀምሮ አነባለሁ። በህይወት እንድትኖሩ እንድትበዙና እግዚአብሔር ለአባቶቻችሁ መሐላ ተስፋ የገባላችሁን ምድር ገብታችሁ እንድትወርሱ ዛሬ ነው የምሰጥህ ያንዳንዱ ትእዛዝ ለመከተል ጥንቃቄ አድርጉ። አምላክህ እግዚአብሔር ትእዛዞቹን መጠበቅህና በልብህ ያለውን ለማወቅ ትሁት ሊያደርግህና ሊፈትንህ በእነዚህ 40 ዓመታት በዚህ ምድረ በዳ ጉዞ ሁሉ እንዴት እንደመራ አስታውስ። ሰው ከእግዚአብሔር አፍ የሚወጣ በእያንዳንዱ ቃል እንጂ በእንጀራ ብቻ እንደማይኖር ሊያስተምርህ አስራበህ። እቺ ለደግማ ትፈልጋለሁ። ሰው ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል እንጂ በእግዚአብሔር ብቻ እንደማይኖር ሊያስተምርህ አስራበህ። አንተም ሆን አባቶችህ የማታውቁትን መና መገበ። በእነዚህ 40 ዓመታት ውስጥ ልብስህ አላለቀም፣ እግርህ አላበጠም። ስለዚህ ሰው ልጁን እንደሚቀጣ አምላክህ እግዚአብሔር አንተን እንደሚቀጣ በልብህ እወቅ። መንገዶቹን በመሄድና እርሱንም በማክበር የአምላክህ የእግዚአብሔርን ትእዛዞች ጠብቅ ይላል። ወደ 10 ቁጥር ዘላለሁ። በልተህ በምትጠቅምበት ጊዜ እንዲህ ያለች መልካም ምድር ስለሰጠህ አምላክህ እግዚአብሔር ባርከው። ዛሬቱ ዕለት የምትሰጥህ ትእዛዙን ሕጉንና ሥርዓቱን ባለመጠበቅ አምላክህ እግዚአብሔር እንዳትረሳው ተጠንቀቅ። ያለበለዚያ በልተህ ስትጠግብና ጥሩ ቤቶች ሰርተህ መኖር ስትጀምር ደግሞም የከብትና የበግ የፍየል መንጋ ሲበዛልህ ብርና ወርቅ ሲበረከት ያለ ሁሉ በላዩ የተጨመረ ሲሄድ
ልብህ ይታበይና ከባርነት ምድር ከግብጽ ያወጣህን አምላክህን እግዚአብሔር ትረሳለህ። በዚያ ጭልጥ ባለና አስፈሪ ምድረ በዳ በዚያ በሚያሰጥም ውሃ በማይገኝበት ደረቅ መሬት መርዘኛ አባብና ጊንጥ ባለበት ምድረ በዳ መራ በጽኑ አለትም ውሃ ከጽኑ አለትም ውሃ አፈለቀልህ። በመጨረሻ መልካም እንዲሆንልህ አንተ ትሁት ለማድረግና ለመፈተን አባቶች ፈጽሞ የማያውቁትን መና በምድረ በዳ መገበህ ያለ ይቀጥላል። ምንድነው ይሄ ቃል እየተናገረን ያለው? በአጠቃላይ እግዚአብሔር ያደረገልን ነገር እንግዲህ እዚህ ጋር የተጠቀሱት ነገሮች በእኛ ህይወት ላይ ሆኑ ይችላሉ። በእስራኤላዊት የሆኑ ነገሮችን ግን በእኛ ህይወት ላይ ያሉትን ነገሮች እየተካን መናገር እንችላለን። በእውነት ምን በላው ከፍሪጃችን ሳይጠፋ ሲቀር ለምን ነው በመከራ ቀናችን ላይ አልቀሰን የለመነውን ነገር እግዚአብሔር አሻግሮን ታሪክ ሆኖ ተረት ሲሆን ምስጋናችንን የማንረሳ ሰዎች እንደነሆን። አመስጋኝነት ጌታ ሆይ ተመስገን ብሎ መዘመር ብቻ አይደለም፣ ያ መጀመሪያው ነው። አመስጋኝነት ምስጋናን መኖር ነው። እግዚአብሔርን የሚያመሰግን እግዚአብሔር አምላኩ እንደሆነ የሚያውቅ ህዝብ ምርጫው እግዚአብሔርን መታዘዝ ነው። ይሄ ምን ማለት ነው? እግዚአብሔር መሪ መሆኑን እርግጠኝነት ካለን ለመታዘዝ ፈቃደኛ እንሆናለን። ምክንያቱም ችሎታውን ስላየን ሲመራን ስላየን ትላንትና ያለፍንባቸውን ከባድ ነገሮች ስናስታውስ የሱን ማንነት ስናስታውስ ለመምራት ብቃት እንዳለው እርግጠኞች እንሆናለን። እሱ ደግሞ ብቃት ካለው ለምንድነው ለሱ የማንታዘዘው ለሱ ፈቃድ የማንገዛው? እሱ ስለሚችል ማይቻሉም ይመስሉ ትዛዞችንም እንኳን እኛ በተግባሮቻችን ለማድረግ ስንሞክር እግዚአብሔር አምላክ ደግሞ በበረከቱ ብቻ አይደለም የሚገናኘን። ገና በማናውቃቸው በረከቶች እኛ በመንጠብቃቸው እኛ ይሄ ሆነልን ይሄ ጎደለብን በመንላቸው በረከቶች ብቻ አይደለም። ደግሞ ስለ በረከት ብቻም አይደለም። እግዚአብሔር አምላክ እሱ ያሰበው ማንነቱ የሆነው ፍቅር እንድንረዳ ያንን ፍቅር ሆነን እንድንኖር የእግዚአብሔር ሐሳብ ነውና አመስጋኝነት እጅ ያረጋችሁ የማለት ትምክት አለብን። ብዙ ጊዜ የነገሮች ካለፉ በኋላ እኔ ብልጥ ስለሆንኩ እኔ ችሎታ ስላለኝ እኔ ይሄና ይሄንን ስለተማርኩ ስለ እንደዚህ አይነት ነገሮች ለኔ ቀላል ናቸው እኔ ገንዘቤ ባንክ ያለኝ እንደዚህ ስላለ ይሄንና ይሄን ነገር በመወጣበት ብለን እናስባለን። ነገር ግን እግዚአብሔር ቃል የሚናገረው ሰው አይደለም። ሰው በእነዚህ ነገሮች አይኖርም። እንጀራ ስለበላን ብቻ አንኖርም። እነዚህ ነገሮች በህይወታችን ስላሉ ብቻ ከሞት አናመልጥም። ሁሉም አይነት ችግር ያለፉ ሰዎች አሉ። ሞትን ግን ማናችንም በራሳችን አናልፈው። አልቲሜትሊ የመጨረሻው ነገር ምንድነው? ሞት ነው። የሰው ልጅ ስጋ ለባሽ መሆናችን ብዙ ጊዜ ለቅሶ ላይ ነው ብዙዎቻችን እግዚአብሔር የምናስታውሰው፣ መከራ ላይ ነው እግዚአብሔር የምናስታውሰው። ነገር ግን በዚህ በጠገብን ጊዜ ነገር ግን ችግር በጠፋ ጊዜ እግዚአብሔርን ማስታወስ የኛ የክርስቲያኖች ልምምድ መሆን አለበት። ይሄንን ነው ይሄ ቃል ባጭሩ ያስተማረን ያለው። እግዚአብሔርን ሁሉ ጊዜ ማስቀደም አለብን። በጣም አመሰግናለሁ ብሮ። በርግጥ በተለይ ስጋችን በጣም ከባድ እኮ ነው። ለዚህ ነው ጥያቄን ስጠይቅ በተለይ በምዕራቡ ሀገር የምንኖር ያልኩ ነው። ትንሽ ጨርቅ ከላያችን ላይ ካረግንና እንደው ደህና አንጸባራቂ የሆነ ቆርቆሮ ይዘን መንገድ ላይ የምንሄድ ከሆነ ሳናስበው ስጋችን ሌሎችን ወደታች የማየት ከሌሎቹ ምን ፈልጋለሁ እኔ በራሴ በቂ ነኝ የሚል ስሜት ይመጣልና ይሄ ተፈጥሯችን ነው። ተፈጥሯችን ወደዛ ነው የሚያዘነብለው። እና አንተ እንዳልከው እግዚአብሔር አሁን ያ ሁሉ በሆነልህ ጊዜ ሁሉም ነገር አልጋ በአልጋ በሆነ ጊዜ አትርሳ ያ ነገር ከየት እንደመጣና እንደዚህ ስናስብ ነው ራሳችንን ትሁት እንድናረግ ዝድቅ እንድናረግ እና ይሄንንም ደግሞ ለሌሎች በመስጠት በማካፈል ሌሎችን በመርዳት የምናሳይበት መንገድ ሊኖር ይገባል
ምስጋናችን ለማሳየትና በእውነቱ ጊዜ ቢኖረን ብዙ ሰፋ አድርገን ልንናገርበት የምንችለው አርስት ነው። ግን ጊዜ ስለሌለን ወደ መጨረሻው ጥያቄ ልሄድና ግን ለሁለታችሁም የመጨረሻ ጥያቄ ጠይቃችኋለሁ። እና ሁለት ጥቅስ አለ በተለይ የመረጥኩት ለዚህ ውይይት፣ ዘዳግም 16 ቁጥር 12 እና ዘዳግም 24 18 22። እንግዲህ የዛሬው ንዑስ አርሳችን እንዳልኳችሁ አስታውስ ነው፣ ከቶም አትርሳ፣ ማስታወስና መርሳት የሚለው ነው። እና በዘዳግም 16 12 እና በዘዳግም 24 18 22 ተመሳሳይ ሐሳቦችን እንደገና ይደጋግማል። ለምንድን ነው እንዳይረሱ የፈለገው? ምክንያቱ ምንድነው? የመጣንበትን ነገር መለስ ብለን አለመርሳታችን በእኛስ በህይወት ውስጥ ምን ለውጥ ያመጣል? ለሆነስ ያላችሁን ሐሳብ ከእናንተ ልውሰድና መጀመሪያ ለርብቃ ልስጣትና ከዛ ብሩህ ይህንን ጥያቄ ታጠቃልልናል። ርብቃ፣ እግዚአብሔር በሁለት ጥቅሶች በ16:12 ላይ እና በ24:18 ተመሳሳይ አይነት ማስጠንቀቂያ ነው የሰጣቸዋል። ምንድነው ያ እንዳይረሱ የፈለገው ነገር ለምን የሚለውን እስቲ ካነበብሽው ካስተዋልሽው አካፊ። እሺ፣ ዘዳግም 16:12 ላይ አንተም ከግብጽ ባሪያ እንደነበርክ አስብ፣ ይህንንም ሰዓት ጠብቅ አድርገውም ይላል። እስራኤላውያን ከግብጽ ከመውጣታቸው በፊት በግብጽ እያሉ እስራኤላውያን ባሪያ እንደነበሩ መጽሐፍ ቅዱስ ይናገራል። ግብጻውያን እንዴት ሲያረጓቸው እንደነበረ፣ እንዴት ሲጨቁናቸው እንደነበረ፣ ደክሟቸው እንኳን ለማረፍ በማይችሉበት እየተገረፉ በጣም በስቃይ ላይ እንደነበሩ መጽሐፍ ቅዱስ ይናገራል። ነገር ግን እግዚአብሔር ተአምራትን አድርጎላቸው መሻገር ባቃታቸው ጊዜ ውሃውን ምድረ በዳ አድርጎ እንዳሻገራቸው፣ በተራቡ ሰዓት መናን እየሰጣቸው፣ በተጠሙ ሰዓት ውሃን እያፈለቀ እየሰጣቸው እንዳሻገራቸው እንመለከታለን። ይህን ሁሉ ካለፋችሁ በኋላ ግን ምን ባሪያ እንደነበራችሁ ምን አትበሉ አትርሱ ብሎ እንደሚነግራቸው እዚህ ቃል እንመለከታለን። ወደ ኋላ መለስ ብላችሁ ቅድም ብሩህ በደንብ አርጎ ስለ መርሳት ሲናገር ነበርና ከታች ወደ ላይ ሰዎች በምንሄድበት ሰዓት ዝቅ ያንበትን ሰዓት አንዳንዴ እንረሳለን። ቀድም ኩንሽም እንዳልከውና ነገር ግን እስራኤላውያን እግዚአብሔር ሲናገራቸው ከግብጽ ባሪያ እንደነበራችሁ ምን አትበሉ አትርሱ፣ ያንን ሰዓት አትርሱ፣ ያንን እያስታወሳችሁ እግዚአብሔርን ማመስገን አለባችሁ እያለ ሲናገራቸው እንመለከታለን። ወደ ከለአን ስትገቡ፣ ወደ ተስፋ ምድር ስትገቡ ይህንን ስርዓት ጠብቁ። እናንተ ብቻ ሳትሆኑ ቀደም እንደተነጋገርነው ለልጆቻችሁም ይህንን ስነ ስርዓት ለልጆቻችሁም አስተላልፉ እያለ ሲናገር እንመለከታለን። እንዴት ግብጽ ላይ የፋሲካን መስዋዕት እግዚአብሔር እንዳሻገራቸው ግብጻውያን ያንን መቅዘፍት በሚሆኑባቸው ጊዜ እስራኤላውያን ግን እግዚአብሔር እንዴት እንዳሻገራቸው ያንን ሁሉ እንዳይረሱ ነው በዚህ ክፍል የተረዳሁት። ለእኛ ደግሞ የሚቀርልን እግዚአብሔር ከግብጽ ከዓለም እንዴት እንዳወጣ ያንን መርሳት እንደሌለብን ማስታወስ እንዳለብን ሁሌም ነው የተማርኩበት። እግዚአብሔር ይስጥልኝ። እሺ፣ በጣም አመሰግናለሁ ብሩ። ዘዳግም 24 18 እና 19 በተለየ ደግሞ ለምን መርሳት እንደሌለባቸው ይናገራል። እሱን አንብበህ በዛ ላይ ሀሳብ እና ለእኛስ ምንድን ነው የሚያስተምረን የሚለውን
ከስታውል ካለ በተካፈለ እሺ ዘዳግም 24 18 እና 18 እናነባዋለን። እሺ ከ18 ጀምሮ ላንብባ። አንተም በግብጽ ባሪያ እንደነበርህና አምላከ እግዚአብሔር ከዚያ እንደት እንደተቤዠህ አስታውስ። ይሄን እንድታደርግ ያዘዝሁ ለዚህ ነው እንደዚህ ይላል። ይሄን እንድታደርግ ያዘዝሁ ለዚህ ነው። እንድናስታውስ የሚፈልገው ነገር ምንድነው? መቤዠቱን። ከምን? ከባርነት። ባሪያ ነበርከው ለቀለ። ይሄ ለድርድር የሚቀርብ ነገር አይደለም። በራስህ አካሄድ፣ በራስህ አረማመድ፣ በአካሄድ፣ በስራ ባሪያ ነበርክ። ይሄ የእስራኤላን ታሪክ ይመስለናል እንጂ እኛ ከእግዚአብሔር ውጪ የምንኖረው ህይወት ባርነት ነው። ይሄን ብዙዎቻችን አናስተውል። እኔ ለረጅም ጊዜ አላስተውለው ነበር ራሴ በግሌ። ምክንያቱም ሱሰኝነት ባርነት ነው። የእግዚአብሔርን ህግ ባልተከተልን ቁጥር የዛን ነገር ማቆም አንችልም። ከእግዚአብሔር ህግ ወጥተን ለስጋችን ይመቻል ብለን ምናደርገውን ነገር ያደረግን በቀጠልን ቁጥር የምንሄድበት መንገድ በራሳችን መውጣት ምንችልበት ነገር አይደለም። ማንም ሰው በራሱ ካለበት አዘቅቱስ መውጣት አይችልም። ያ ነው ትልቁ ቁም ነገር። ስለዚህ ሚቤዥን ያስፈልገናል። የሚቤዥን ደግሞ እነሱ በፋሲካ በዓል በየአመቱ እንዲያስታውሱት ሙሴ አስታውሷቸው የነበረው ክርስቶስ ነው። እነሱ በፓስኦቨር የተማሩት ነገር ምንድነው? ክርስቶስ ምህረት እንዳደረገላቸው እንደታለፉ እንዴት አድርጎ እንዳወጣቸው እነሱ ሊወጡበት ከማይችሉበት ባርነት ከጅራፍ ቀደም ተቅሰሽው አድርብቂ ከእንደዚህ አይነት ሁኔታ ራሳችንን ማውጣት ያልቻልን ሰዎች አሁን ወጥተን ራሳችንን ስናገኘው እንዴት እንመላለሳለን? እንዴት እንኖራለን? ነጻነታችን የተከፈለበትን ዋጋ አስተውለን ለነጻነታችን ምን እናደርጋለን? ያ ነው ጥያቄው። ኢየሱስ ክርስቶስ በመስቀል ሞቶልናል፣ ተሰውቶልናል፣ ቤዛ ሆኖልናል። ሁላችን ሰምተናል ይሄንን ታሪክ። ይሄንን ያልሰማ ሰው አለ ብዬ አላስብም። በተለይ እንደ ኢትዮጵያውያን ስንት ፋሲካዎች አክብረናል፣ ስንት በዓላት አክብረናል፣ ይሄን ያልሰማ ሰው የለም። ግን ይሄንን ወደ ልባችን መቼ ነው የምናመጣው? በመስቀሉ ላይ የተከፈለው ዋጋ እኔን ነጻ ሊያወጣ እንደሚችል አመኛለሁኝ። ቆየሁ ያንን ካመንኩኝ። ነገር ግን መቼ ነው በዛ ነጻነት ድል የማደርገው? እውነተኛ ነጻነትን የማመጣው? ያን ነጻነት ለማምጣት እዚህ ጋር ዛሬ ተማርነው ትምህርት ባጭሩ የሚነገረን ነገር ምንድነው? ነጻነታችንን ስንኖር በህግ ውስጥ ሆነን ነው። እግዚአብሔርን እየታዘዝን ነው ነጻነታችን ያለው። ከነጻነት ውጪ የሆነችው ግን ያቺ አለመታዘዝ ወደ ባርነት ነው የምትወስደን። እግዚአብሔር እኮ ደጋግሞ እስራኤላውያን ያስታወሰ ያለው ዛሬ እናንተ መናወራው ደግሞ ስለ እስራኤላውያን አይደለም ስለ ራሳችን ነው። ደጋግሞ ያስታወሰን ያለው አለመታዘዝ ይወሰዳችሁ ያለው ወደ ጥፋት መንገድ ነው። አርነት ወጣችኋል፣ ነጻ ሰዎች ሆናችኋል። በክርስቶስ በተከፈለው ዋጋ በማመን ብቻ የሚገኝ ጸጋ አለ፣ ነጻነት አለ። ያ ነጻነት ደግሞ እንድንኖርበት እንድንመላለስበት እግዚአብሔር ይፈልጋል፣ እንዲበዛልን ይፈልጋል፣ ባሪያ እንዳንሆን ይፈልጋል። ለአሁን ብቻ ሳይሆን ለዘላለም እንደዛ ሆነ እንድንቀጥል ይፈልጋል። ነገር ግን ውሻ ወደ ጥፋቱ እንደሚመለስ መልሰን ወደ አለመታዘዛችን፣ ወደ ትዕቢታችን፣ ወደ መርሳታችን ስንመጣ ሲሟላለን እግዚአብሔር የምንረሳው ከሆነ ስናጣ ብቻ ወደ እሱ የምንመጣ ከሆነ ይሄ አልፈጸም ነው፣ ነፃ አልወጣንም ማለት ነው። በባርነት እየተመላለስን ነው ማለት ነው። እግዚአብሔር ከነአንን አልነበረም እውነተኛ ፕሮሚሱ ለነሱ የነበረው ከነአን መሆናቸው አይደለም። ርስቴ እንድትሆኑ አለ። ርስቴ ሊያወርሳቸው የፈለገው ነገር አለ። ሙሉ ሊሰጣቸው የፈለገ እንድትረፈረፍላቸው ዓለምን ደግሞ ምህረቱንና ቅንፈራጅነቱን እንዲያዩ የተሰጣቸው ህግ ላይ በመኖር እንዴት እንደበዛላቸው ሌሎች አስተውለው ዓለምን የሚያስተምሩ ርስቴ ብሎ የጠራቸው የኔ ብሎ የጠራቸው ህዝብ ሆነው ሳለ እነሱ ግን የተመላለሱበት የነበረው ህይወት አይደለም ለሌሎች ለራሳቸው ማግሮምረም ላይ ነበሩ። ይሄ ለኔ በጣም ለግሌ በጣም ይናገረኛል። ምንድነው ማግሮምረምበት ነገር? ቀጥሎ ያልገዛውትን ነገር ነው ማስበው? ይሄ ጎደለ ብዬ ነው ማግሮምረመው? ወይስ ህይወቴ በመስጋና የተሞላ ነው? በተለይ ደግሞ
ክርስቶስ ስላደረገልን ነገር አሁን በአሜሪካን ሀገር የነበረን ታንክስጊቪንግ አክብረን ጨረስን ባለፈው ሳምንት በቀያችን ቀናት የመስጋና ቀን የምናመሰግነው ስለምንድን ነው? ስለተሟላልን ዕቃ፣ ስለተሟላልን ስኬት፣ ስለነሱ ነገሮች ነው የምናመሰግነው? ይህንን ነገር ማሰብ እግዚአብሔር የከፈለልን ነገር በየቀኑ ጊዜ ሰጥቶ ማሰብ፣ የክርስቶስን የመስቀል ስራ በየቀኑ ማሰብ ነፃነታችንን እንድንጠብቅ ይበልጥ ደግሞ በፍቅር በመውደድ እሱ የከፈለው የፍቅር ዋጋ ስለሆነ በዛ ፍቅር ለመታዘዝ እንድንችል ይረዳናል። ይህንን ብዬ እዚህ ጋር እጨርሳለሁ። እሺ፣ በጣም አመሰግናለሁ። ጥቅሱን ለማንበብ ዘዳግም 24:18 ጀምሮ አንተ እንደነበርከው አንተም በግብጽ ባሪያ እንደነበርክ አምላክህም እግዚአብሔር ከዚያ እንዳዳነህ አስብ፣ ስለዚህ ይህን ነገር ታደርግ ዘንድ አዝዣለሁ ይልና ቁጥር 19 የእርሻን መከር ባጭር ጊዜ ነዶም ረስተ በእርሻ ብታስቀር ትወስደው ዘንድ አትመለስ። አምላክህ እግዚአብሔር በእጅ ስራ ሁሉ እንዲባርክህ ለመጻተኛና ለድሃ አደግ ለመበለት ተው። ቁጥር 20 የወይራህን ፍሬ ባረገፍ ጊዜ ከቅርንጫፎች ላይ ማርገፉን ለማጣራት አትመለስ፣ ለመጻተኛና ለድሃ አደግ ለመበለት ይሆን። የወይንህን ፍሬ በቆረጥ ጊዜ ቃርሚያውንም አትልቀመው፣ ለመጻተኛና ለድሃ አደግ ለመበለት ይሆንልህ። ቁጥር 22 አንተም በግብጽ አገር ባሪያ እንደነበር አስብ፣ ስለዚህም ታደርግ ዘንድ አዝዣለሁ። አንተ ችግር ለሌሎች መጻተኛ፣ አሁን አንተ ሲኖርህ ሌሎችን ወደኋላ አትተው። በሌላ ነገር ግን ስንመለከት አንደኛ ችግሮችን መርዳት አለብን፣ የሌላቸውን መርዳት አለብን። የግልጽ ነው። ግን በሌላ አነጋገር ስንመለከተው ቅድም ርብቅን ብለዋለች፣ እግዚአብሔር ከኃጢአት ባርነት አንተን ብለዋል ያወጣን አምላክ መሆኑን አንርሳ ስንል ይህ ነገር አመለካከታችንን መለወጥ አለበት። እንዴት? ሌሎች ሰዎች ክርስቶስን ያላወቁ በኃጢአት ውስጥ ያሉ ሰዎችን እንዴት ነው የምንመለከታቸው? መጥፎ ባህሪ ያላቸውን ሰዎች እንዴት ነው የምንመለከታቸው? ወይም የተሳሳተ ህይወት እየመሩ ያሉትን ሰዎች እንዴት ነው የምንመለከታቸው? አጠገቤ አትድረሱ ነው የምንለው? እኔ እንደነሱ አይደለሁኝም፣ እኔ ከነሱ አልጠጋም ነው የምንለው? ወይስ እኛም ከግብጽ ባሪያ ነበርና በክርስቶስ ነጻ እነዛ በዛ ባርነት ያሉትን ሰዎች ከዛ ነፃ ለማውጣት እንጥራለን፣ እንጠጋለን፣ እነሱን እንረዳለን ወይ? ወይስ እኛ በቃ አይን አውቀናልና ከዓለም ጋር እንገናኝም፣ እናንተ እዛው እኔ እዚህ ነው የምሆነው የሚል ሀሳብ አመለካከት አለን ወይ? እና ይህንንም ነገር እንድናስታውስ ለእኛም ለተመልካቾቻችንም ላስታውስ እወዳለሁኝ። ነገሮችን ስናይ የዓለምን ጥፋት ስናይ የዓለምን ኃጢአት እየከፋ ሲሄድ ኃጢአቱን ሳይሆን ኃጢአተኛውን እንዴት ነው የምንመለከተው? ኃጢአቱን ጠልተን ኃጢአተኛውን መውደድ መቻል እንችላለን ወይ? ወይስ ኃጢአተኛውን ከኃጢአቱ ጋር አብረን ነው ጨፍልቀን ወዲያ ዞር የምንለው? ይህን ነገር በስነ ስርዓት ማሰብ አለብንና ያንን ነገር እንድናስብና እንድናስተውል እግዚአብሔር ይርዳን። በዚሁ የዛሬው ውይይታችን እንጨርሳለን። በብሩሄ ርብቄ፣ ስለዚህ ስለመጣችሁ ከኔ ጋር ቁጭ ብላችሁ ይህንን አርዕስት ልታወያያችሁ እጅግ አድርጌ አመሰግናችኋለሁ። የተከበራችሁ ተመልካቾቻችን ከኛ ጋር ስለቆያችሁ በጣም አድርጌ አመሰግናለሁ። ተስፋ አለኝ በሰማችሁት እንደተባለ ጥያቄ ሀሳብ ካላችሁ በፌስቡካችን ላኩልን። እንግዲህ ኬት እንደመጣን እንዳንረሳ፣ እግዚአብሔር ከየት እንዳዳነን እንዳንረሳ፣ እኛም እንደዳንን ደግሞ ሌሎችን በኃጢአት ውስጥ ያሉትን ለማዳን እነሱን ከቀንበራቸው ለማውጣት መጣር እንዳለብን፣ መስራት እንዳለብን፣ መጸለይ እንዳለብን እና ኃጢአተኛና ኃጢአትን ለይተን ማወቅ እንድንችል እና ኃጢአተኛውን ከኃጢአቱ ጋር አብረን እንዳንጨፈልቅ። ነገር ግን ክርስቶስ ኃጢአትን ይጠላል፣ ኃጢአተኛን ግን ይወዳል ልክኝ እንደኛ። ስለዚህ እኛም የዛን አይነት አመለካከት እንዲኖረን እግዚአብሔር እንዲረዳን የልብ ጸሎቴን ነው። በሚቀጥለው ሳምንት በተለየ ንዑስ አርስ እስክንገናኝ ድረስ የእግዚአብሔር ጸጋና ሰላም ከእያንዳንዳችን ጋር ይሁንልን። ወንድሜ ብሩህ
ባጭር ጸሎት ይሄንን ውይይት እንዲዘጋልን ጊዜውን ለሰጣለሁ። እሺ እንጸልይ። እግዚአብሔር አምላክ እጅግ አድርገን አመሰግናለን እቺን አጋጣሚና አድል ስለፈጠርከለን አባት በተነጋገርነው ነገሮች ላይ ደግሞ መኖር እንድንችል በእውነት አንተ ያደረክልን ማሰብ እንድንችል የማናችንም ኃይል የማናችንም አቅም ከኃጢአት ባርነት ነፃ ያወጣንም እግዚአብሔር ሆይ ስለረዳህን አመሰግናለሁ። ጌታ ሆይ ስለረዳህን እንድናውቀ ስላደረከን የምናመልጥበትን ከባርነት የምንወጣበትን መንገድ ስላዘጋጀህልን ስለወጣንም እናመሰግናለን። እግዚአብሔር ሆይ ደግሞ ልባችንን አሁንም ደግሞ በኃጢአት ቀንበር ውስጥ ላሉ በዓለም ውስጥ ላሉ ህይወታችንን ማቅናት እንድንችል ማስተማር እንድንችል እንድትጠቀምብን እለምናለሁ። ጌታ ሆይ ይህን ደግሞ የሚሰሙ ጆሮዎችን ሁሉ እግዚአብሔር ይህን የሚመለከቱ ሰዎች ሁሉ በእያሉበት እንድትባርካቸው በመንፈስ ቅዱስ እንድታስተምራቸውና እንድትመራቸው ሁላችንንም ደግሞ እግዚአብሔር አምላክ ሆይ ለመንግስት እንድታበቃን እለምናለሁ በልጅ በኢየሱስ ክርስቶስ ስም አሜን።